ሐቅ ግልጽ ነው አላህን እንዲመራው የጠየቀውን ሰው ደግሞ ወደ ርሱ ይመረዋል ሓቅን ሥራ የብሎ የፈለገ ሰው በአላህ ፍቃድ ሐቅን ማግኘቱ የማይቀር ነው ሐቅን ከፈለጉት መካከል አቡ ዓብዲላህ ሰልማን ልፋሪሲ ይገኝበታል ሰልማን የፋሪሳውያንን ሕዝብ በእስልምና ቀድሞቸዋል ኢብኑልኢስላም የእስላም ልጅ እና ሰልማኑልኸይር መልካሙ ሰልማን በመባልም ይጠራል ሰልማን ረዲ ላሁ አንሁ እውነተኛውን ሃይማኖት ለመፈለግ ጄይ የምትባለዋን ሰፈሩን ለቆ ከፋርስ ወደ ሻም ተሰዷል ከዛም ወደ ኢራቅ ተጓዘ በመጨረሻው ዘመን የሚላከው ነቢይ ወደ መዲና እንደሚሰደድ እስከሚያውቅ ድረስም ሐቅን ለመፈለግ ሲል በአገሮች መካከል እየተዘዋወረ ነበር ይህ ነገር ከተነገረው በኋላ ግን ወደ መዲና ለመሰደድ ወሰነ ወደ መዲና የሚወስደውን መንገድ ስለማያውቀው ከነጋዴዎች ጋር ጉዞውን ጀመረ ነገር ግን ነጋዴዎቹ ቃላቸውን አፍርሰው ለአንድ የሁዲ በባሪያ መልክ ሸጡት ሰልማን ነቢዩን ለ ወሰለም እስኪገናኝ ድረስም በባርነት ጊዜውን አሳለፈ ረሱል ለ ላሁ ወሰለም ወደ መዲና ከተሰደዱ በኋላ ሰልማን አገኛቸው እሳቸው የተነገረው የትንቢት ምልክቶችን ማገኘና እስልምናን ተቀበለ ነቢዩ ለ ላሁ ወሰለም እጃቸውን እሱ ላይ በማድረግ እንዲህ ሲሉ አወድሰውታል ኢማን ሱረያ የምትባለው አኮኮብ ላይ ቢሆን ኖሮ ከነዚህ ሰዎች ያገኙት ነበር ብለዋል ሰልማን ረዲየላሁ አን ሊቃውንት ከሚባሉት ሰሓቦች አንዱ ነበሩ ሙዓዚ ብኑ ጀበል እንዲህ ብሏል እውቀትን ከአራት ሰዎች ውሰዱ ከአቢት ደርዳ ከሰልማን አልፋሪሲ ከዓብደላህ ብኑ ና ከዓብደላህ ቢን ሰላም ሰልማን በጣም አስተዋይ ሰው ነበር አስተዋይነቱ የተነሳ በአህዛብ ጦርነት ወቅት ነብዩ ሰለላሁ ዐለይሂ ወሰለም ጉድጓድ እንዲቆፍሩ መክሯቸዋል እንዲህም አለ አንቱ የአላህ መልእክተኛ ሆይ በፋርስ ምድር ሆነን ፈረሰኛ ጦርን በፈራን ጊዜ ጉድጓድ እንቆፍር ነበር አለ የሰልማን አስተያየትም ሙስሊሞችን አስደነቀ ነብዩ ሰለላሁ ወሰለም በሐሳቡ በመስማማት ጉድጓዱ እንዲቆፈር አዘዙ የሰልማን ከትውልድ ወደ ትውልድ ተሻጋሪ ከሆነው ታላቅ ምክራቸው መካከል ለአቡድ ደርዳ እንዲህ ብለው የመከሩት ይገኝበታል ጌታ በአንተ ላይ ሐቅ አለው ለነፍስህም ሐቅ አለ ቤተሰብህም ባንተ ላይ ሐቅ አላቸው ስለዚህ ለእያንዳንዱ ተገቢ የሆነውን ሐቅ ስጥ አሉት ነቢዩ ص ه ሰለም ሰልማን እውነት ተናግሯል በማለት መሰከሩ ሰልማን ረ ላሁ ለዱንያ ቦታ ከማይሰጡት ከትሁቶች እንዲሁም ከለጋሶች አንዱ ነበር ደሞዙን በሙሉ ለሶደቃ ያውለው ነበር ከዛም በሰንዶዶ ዕቃዎችን ሰርቶ በመሸጥ ከእጁ ይበላ ነበር ከማንም ምንም አይቀበልም ነበር በአላህ ይመካል መመካቱን ደግሞ ከተግባር ጋር ያቆራኝ ነበር አንዲ ሰልማን ላሁ አንሁ ለማስቀመጥ አስቦ ከገበያ የሆነ ምግብ ገዛ ሰዎችም አንተ የረሱል ላ ለ ወሰለም ሶሓባ ሁነህ እንዴት እንዲህ ታደርጋለህ አሉት እሱም እንዲህ በማለት መለሰ ነፍስ ሲሳኤዋን በያዘች ጊዜ ትረጋጋለች ፊቷንም ወደ ዒባዳ ታዞራለች ጓትጓቹ ማለትም ሸይጧን ደግሞ ከእርሷ ተስፋ ይቆርጣል በማለት መለሱ ሰልማን አልፋሪሲ አልመዳኢን በምትባል ሃገር በ33 ዓመተ ይጅራ ከዚህ ዓለም በሞት ተለዩ አላህ ይዘንላቸው